ከሰው ጋር መኖር ከበደኝ። ለራሳቸው ጥቅም ብቻ ከሆነ ይፈልጉኛል። አምላኬ ከጀርባ ያወሩብኛል። አምላኬ አልቻልኩም። ከሰዎች በሚመጣ ነገር እንዴት ማስተናገድ እንዳለብኝ አላውቅም። አንተ ለሁሉም ግን መልስ አለ። ነግረኸኛል። እንደ እርግብ የዋህ እንደ እባብ ብልህ ሁኑ ብለኸናል። ጥሩ መሆን እንደ ሞኝነት ይቆጠራል። ግን አምላኬ ሁሉም የኔ ጥፋት ነው፣ የኔ ድክመት ነው። እኔ ስለፈቀድኩ ነው የሚደርሱብኝ ነገሮች የሚሆኑት። ከኔ የሚጠበቅብኝን ጠንክሬ እያደረግኩ ባለመሆኔ ጊዜን በከንቱ እያጠፋው ስለሆነ በተግባር ፍቃድህን እየፈጸምኩ ባለመሆኔ ራሴን ላድን በራሴ መዳከሬ ጌታዬ ሆይ ሙሉ ልቤን ካንተ ውጭ ለማንም አልሰጥም። ሙሉ ልቤን ውሰደው አምላኬ ነፃ ፍቃድ ስላለን እንድንመርጥ ትተወናለህ፣ ግን ደግሞ ትነግረናለህ። ወደ እኔ ኑ ራሳችሁን እናት፣ አባት፣ እህት፣ ወንድም ሁሉንም ትታችሁ ወደ እኔ ኑ ብለህን እግዚአብሔር አምላክ ከአሁን ጀምሮ ያን አደርጋለሁ። ለዛ እታገላለሁ፣ እጨክናለሁ፣ ከራሴ ጋር ትግል ጀምራለሁ። እያንዳንዱን ሰው አንተ ትመራለህ። ስለዚህ እኔ ለእያንዳንዱ ሰው የሚጨነቀው ማንኝና ነው። ስለዚህ ራሴ ላይ ብቻ አተኩራለሁ። እያንዳንዱን ሰከንድ የሰው ልብ ሰውን ሳይሆን ራሴን እመረምራለሁ። ልቤን ላንተ ብቻ ለማስገዛት እንደ ትእዛዝ ብቻ ለመኖር ሕግህን ለመጠበቅ ቃልህን አደምጣለሁ። ያንን ኖረዋለሁ። እዚህ ምድር ላይ ስኖር እንድሰራ በፈቃድ የሰጠኸኝን በወደውም ባልወደውም ግን አደርገዋለሁ፣ እታገላለሁ። አምላኬ ኖር አሳይተኸኛል። ይህንን ዓለም አሸንፌዋለሁ ብለሃል። እኛም እናሸንፈዋለን፣ ግን ካንተ ጋር ብቻዬን አልችልም። ይኸው አልቻልኩም። ከሰዎች ጋር መኖር አይ ማለት አልቻልኩም። ፍርሃት አለብኝ። ግን አንተም ስትኖር ሁሉንም ሰው አልፈወስክም። ለጠየቀ ሁሉ አልሰጠህም። ከዛ ትልቅ የሆነ ዓላማ አለህና እኔም እግዚአብሔር ለውስጤ ምንነት ባይሰጠኝም በቃ ምክንያታዊነቴን ትቼ አንተን ብቻ እሰማሃለሁ። ለፈጠርከኝ ዓላማ በየቀኑ ምንም ጊዜ በከንቱ ነገር ሳላጠፋ ላንተ እሰራለሁ። ከዛ ዓላማ በምንም አይነት ምክንያት ሊያሰናክሉኝ የሚመጡ ሀሳቦቼንም ሆነ ሰዎችን እንደዛ እንዲያደርጉ አልፈቅድላቸውም። አምላኬ አትፍሩ ብለሃል። አንተ አለህልኝና አልፈራም። ካንተ ላይ ያርቀኝ የሚፈልግ ነገር ሁሉ በአእምሮ የሚመጣ ሀሳብ ወይም ሰው እምቢ እላለሁ፣ እቃወመዋለሁ፣ እታገላለሁ። ጨክኜ አንተን እመርጣለሁ። በየቀኑ ላንተ ለመኖር ብቻ፣ በየቀኑ ራሴ ላይ ለመስራት ብቻ፣ አንተን ደስ ለማሰኘት ብቻ በየቀኑ ራሴን እያስጨከንኩ እኖራለሁ። ሁሉን ውደዱ ብለሃል። ሁሉን እወዳለሁ። ለማንም ምንም መጥፎ አላስብም። እንደዛ እንድንኖር ነው ያሳየህን አምላኬ። ከሰዎች ጋር አልታገልም፣ ግጥሚያ ውስጥ አልገባም። እግዚአብሔር አምላክ ለኔ ይዋጋል። እንደርሱ ፍላጎት ለመኖር ራሴ ላይ ብቻ ትኩረት አደርጋለሁ። ሌላውን ለኔ አላስብም። ከኔ በላይ ስለኔ የሚጨነቅ እግዚአብሔር አለና አላስብም፣ አልጨነቅም። ለምንም ነገር አልፈራም። በየቀኑ ሁሌም ግን አስባለሁ። ውስጤን ብቻ እመለከታለሁ። እግዚአብሔር አምላክ የማይፈልገው ነገር ካለ ጠርቄ አወጣዋለሁ፣ በንስሐ አጸደዋለሁ። ሕይወት አገኝ ዘንድ ከአምላኬ ጋር እኖር ዘንድ ቅዱስ ሥጋና ክቡር ደሙ ዘውትር እሑድ እቀበላለሁ። ለእርሱም እተጋለሁ፣ እታገላለሁ። ግን ደግሞ አንተን ብቻ እያልኩ ለሰዎች መጥፎ እንዳደርግ አትፈልግም። ስለዚህ ለሰዎች መልካም ነገር ብቻ አስባለሁ፣ አደርጋለሁ። ጠላታችሁን ውደዱ ብለሃልና ሁሉን ሰው እወዳለሁ። ግን በየቀኑ ውስጤን ልቤን ለአንተ ብቻ አስገዛለሁ፣ አንተን ብቻ አስባለሁ። ጨክኜ እታገላለሁ። ከአሁን ጀምሮ ነፃነት እንደሰጠህን እኔም ለሰዎች ነፃነት እሰጣለሁ። እኔ እንደምኖረው እንዲኖሩ አላስገድድም። እግዚአብሔር እኔን እየመራኸኝ እንዳለ የሁላችን አባት ነህና እያንዳንዱንም ሰው እንደምትጠብቅ ወደ አንተ እንደምትመራ አምናለሁ። ሰው ከኔ እርዳታ ፈልጎ ቢመጣ ለዛ ካበቃኝ የሰጠኸኝን እሰጣቸዋለሁ።
ግን ሁልጊዜ ራሴ ላይ አተኩራለሁ፣ እሰራለሁ ያንተን ፍቃድ እያደረኩ። ሰዎች ሌላ ስራ ከሰጡኝ ለአንተ ቅድሚያ እሰጣለሁ። ለሰዎች አይ እላለሁ ወይም ያንተን ካከናወንኩ በኋላ አደርግላቸዋለሁ። አዎ ለትልቅ ዓላማ ነውና የፈጠርከኝ። በየቀኑ ያንን ማድረግ ላይ ብቻ አተኩራለሁ። ጨክኜ አደርጋለሁ በየቀኑ። ስለ ስጋዬ መልኬ አልጨነቅም። አንተን ብቻ አስብሃለሁ። ሰዎች ምንም ነገር ቢያደርጉብኝ ድርጊታቸው ምንም ልክ ያልሆነ ወይም መጥፎ ቢሆን ልቦና ይስጣቸው ብዬ አልፋለሁ። ምንም መጥፎ ላላደርግ ውስጤን አስጨክናለሁ። ለአንተ እታገላለሁ። አንተ ሁሉንም ስለምታይ፣ ስለምታውቅ፣ ስለምትፈርድ አምላኬ እንዲህ እንድንኖር ነው ያስተማርከን። አምላኬ እኔም እንዲህ ሳደርግ ነው የእውነት ካንተ ጋር መሆን በተግባር እንደማመልክ እየተከተልኩ እንደሆነ ላሳይ የምችለው በተግባር ላንተ ብቻ ስኖር ነው። ከሰው ጋር የመኖር ጥበብን ትሰጠኛለህ። ግን የእኛን ትንሽ ጥረት መጀመሪያ ትፈልጋለህ። እንድንመርጥህ ነፃነት ሰጥተኸናልና ትጠብቀናለህ። አንተን መርጫለሁ። ለአንተ በየቀኑ እታገላለሁ። እግዚአብሔር አምላክ ሆይ ትረዳኛለህ፣ ታጠነክረኛለህ። ጌታዬ እግዚአብሔር አምላክ ሆይ ስላደረክልኝ፣ እያደረክልኝ ስላለው፣ ስለምታደርግልኝ ነገር ሁሉ ተመስገን።